እሺ ቢጫ የማርያም ስዕል የቆረጣችሁ 53 ቁጥር እንዲሁ ደግሞ የመድኃኒዓለም ስዕል 92 ቁጥር ነጠላ 3 ቁጥር መታችሁ መውሰድ ይቻላል። እሺ ከሰዓት በኋላ ይኸው የጉባኤ መርሃ ግብር ስላለ ሁላችሁ መጥታችሁ በአንድነት የጧፍ መርሃ ግብር እንድናከብር እንዲሁ ደግሞ ነሐሴ 16 በሰቁ የኪዳነ ምሕረት ንግስ ስላለ ሁላችሁ እንዲሁ ደግሞ በነገሌ አርሲ በደብረገነት ቅድስት ኪዳነ ምሕረት ቤተክርስቲያን በታላቅ ድምቀት ይከበራል። ሁላችሁም እንድትገኙ ከወዲሁ እናሳስባለን። Thank you.